ሰላም ጤና ይስጥልኝ ውድ ያሃና ለሚዲያ ቤተሰቦች ፕሮግራማችንን ከመጀመራችን በፊት ለሙስሊም እምነት ተከታዮች እንኳን ለረመዳን ወር በሰላም አደረሳችሁ ይላልን በዛሬው ፕሮግራማችን የተለያዩ ስለ ረመዳን እንዲሁም ኢትዮጵያና ቀደምት የሙስሊም እምነት ተከታዮች የነበራቸውን ታሪክ ወደ ኋላ መለስ ብለን እንቀኛለን ለፕሮግራማችን አዲስ ከሆናችሁ ሰብስክራይብ የሚለውን በተን መጫን እንዳትረሱ ረመዳን ለሙስሊሞች ለእስልምና እምነት ተከታዮች የጾም የራስን መንበልከቻ እንዲሁም የጸሎት ወር ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሙስሊም ቅዱስ መጽሐፍ የሆነውን የቁርአን የመጀመሪያ ጊዜ የተገለጸለት ወር ስለሆነ በዚህም ምክንያት ይህን ታስቦ ወሩ ይከበራል። ጾሙ ከአምስቱ የእስልምና መሰረታዊ መርሆች አንዱ ነው። በረመዳን ውስጥ በእያንዳንዱ ቀን ሙስሊሞች ከንጋት እስከ ጀንበር እስክትጠልቅ ድረስ አይበሉም አይጠጡም። በዚህም ወር ከመጾም ባሻገር አላስፈላጊ አስተሳሰቦችና መጥፎ ባህሪያትን ማስወገድ አለባቸው። ህዝበ ሙስሊሙ ከቤተሰባቸውና ከወዳጅ ዘመዶቻቸው ጋር ምግብ በማካፈል እለታዊ ጾማቸውን የሚጾሙ ሲሆን የረመዳን ወር መጨረሻም የኢድ አልፈጥር በዓል ተብሎ የሚጠራውን ለሶስት ቀናት በተከታታይ የሚከበር ይሆናል። ረመዳን ምንጊዜም በ12 ወራት እስላማዊ አቆጣጠር 9ኛ ወር ላይ ይገባል። ረመዳን 2020 ቅዳሜ ኤፕሪል 20 ጀንበር ስትጠልቅ ይጀምራል። እናም ሰኞ ግንቦት 20 ምሽት ላይ ያበቃል። እስልምና ከክርስትና ቀጥሎ በዓለም ሁለተኛው ትልቁ ሃይማኖት ሲሆን ከአንድ ቢሊዮን በላይ ተከታዮች አሉት። እስልምና ከአረብ ሀገር ተነስቶ በመላው ዓለም ተሰራጭቷል። በዓለም ላይ ከፍተኛ የሙስሊም ህዝብ ያላት ሀገራቶች ውስጥ ኢንዶኔዥያ፣ ፓኪስታን፣ ባንግላዴሽ፣ ናይጄሪያ፣ ግብጽ፣ ቱርክና ኢራን ከጥቂቶቹ እነዚህን እንጠቅሳለን። በአሜሪካ ወደ 7 ሚሊዮን የሚገመቱ ሙስሊሞች አሉ። በዚህም ሀገር ውስጥ እስላማዊ አምልኮ ስፍራዎች ከ50 ግዛቶች ውስጥ እንደሚገኙ ይነገራል። በመሰረቱ እስልምና በኢትዮጵያ ረጅምና ልዩ ታሪክ ያለው ሲሆን የመጀመሪያዎቹ ሙስሊሞች በ615 ዓመተ ምህረት አካባቢ በመካ በደረሰባቸው ስደት ለማምለጥ በአክሱማዊው ንጉስ በአርማህ ዘመነ መንግስት ወደ ኢትዮጵያ መጥተዋል። ስለ አዲሱ ሃይማኖታቸውና እምነታቸው ሲናገሩ ሰምቶ ከአገሩ የክርስትና እምነት ጋር ይመሳሰል ብሎ በማሰብ ተቀብሎ በነጋሽ ትግራይ እዛው እንዳሳፈራቸው ይነገራል። ከውቅሮ በስተሰሜን በምትገኝ በዚች ከተማ አሁን በኢትዮጵያ የመጀመሪያው መስጊድ በሚገኝበት ቦታ ላይ ትልቁ መስጂድ አልነጃሺ ይገኛል። የፋሲለደስ ዘመን ከ1632 እስከ 1667 ሙስሊሞች ሃይማኖታቸውን በመላ አገሪቱ ለማስፋፋት ጥሩ እድል ሰጥቷቸዋል። አጼ ዮሐንስ ከ1667 እስከ 1682 በፖለቲካ ንግድ መዲና ጎንደር ከተማ ከሚገኙ ክርስቲያኖች ርቃ በምትገኘው አዲስ ዓለም የሙስሊሞች ምክር ቤት ፈጠሩ። የሙስሊሞቹ ቁጥር እየጨመረ በመምጣቱ በከተማ መስፋፋትም እንዲሁም ሙስሊሞች የራሳቸውን ቦታ ሊኖራቸው ችለዋል። እስልምናና ክርስትና እስልምና ከተጀመረ ጀምሮ እስከ 16ኛው መቶ ክፍለ ዘመን ድረስ ጎልቶ የሚታይ የድንበር ቦታዎች ግጭት ነበሩ። ይህም የእስልምናን በኢትዮጵያና በአፍሪካ ቀንድ እንዲሰፍን አድርጓል። የዳህላክ ደሴቶች የመጀመሪያዎቹ ሙስሊሞች በ8ኛው ክፍለ ዘመን እስከ 10ኛው መቶ ክፍለ ዘመን ድረስ እስልምና በቀይ ባህር ላይ በተስፋፋበትና እስላም በሰሜን ኢትዮጵያ ብቻ ተወስኖ ነበር። ይህም ምክንያቱ ክርስትና በቀሪው አገሪቱ ክፍል የበላይ ስለነበር ነው። የዘይላ ወደብ እስልምናና ክርስትና ገና ባልደረሰባቸው የኢትዮጵያዊ ምስራቃዊና መካከለኛ ቦታዎች እንዲገባ ፈቅዷል። በ19ኛው ክፍለ ዘመን ዳግማዊ አጼ ቴዎድሮስ ሙስሊም ወገኖቻቸው ወደ ክርስትና እንዲገቡ ወይም ግዛታቸውን እንዲለቁ ጠይቀው ነበር። አንዳንድ ሙስሊሞች በማስገደድ የተመለሱ ሲሆን በሱዳን አቅራቢያ ወደሚገኘው የጎጃም ምዕራባዊ ክፍል ያልሄዱትም እስልምና መከተላቸውን ቀጥለዋል። የዳግማዊ አጼ ቴዎድሮስ ተተኪ አጼ ዮሐንስ 4ኛው ሙስሊሞችን በ3 ዓመታት ውስጥ እንዲጠመቁ በማዘዝ ሃይማኖታዊ አንድነት እንዲኖራቸው ማስገደዳቸውን ቀጥለዋል። ምስራቃዊ ክፍል በተለይም በሶማሌና በሐረሪ ክልል እስልምና በፍጥነት እያደገም ነበር።
ይህንንም አብዛኞቹ ክርስቲያን በሰሜን አቢሲኒያ፣ አማራ፣ ትግራይና ሰሜን ምዕራብ ኦሮሞም ጨምሮ የከረረ ነበረ። ነገር ግን ዋናው ባህላዊ ዋቃን ይለማመዱ የነበሩት የሰሜንና የሰሜን ምስራቅ ኦሮሞዎች መስፋፋቱን የእስልምና እድገት በመጀመሪያዎቹ ጊዜያት ትንሽ ነክቶት ነበር። በኢትዮጵያ ውስጥ የሙስሊሞች ብዛት በደንብ እንዲሁም ሃይማኖታቸው የተጠናከረው በ16ኛው ክፍለ ዘመን ከአዳል ሱልጣኔት የመጡ ሙስሊሞች በአህመድ ኢብኑ ኢብራሂም አልጋዝ ትእዛዝ የተለያዩ የእስልምና ክንውኖችን በማድረግ በተለያዩ የኢትዮጵያ ክፍሎች መስፋፋት ችለው ነበረ። ለዛሬ ያዝንላችሁ ፕሮግራም ይህን ይመስል ነበረ። በሚቀጥለው እስክንገናኝ ድረስ ቸር ሰንብቱ።